የሳምንቱ የአርብ ቀን ዲስኩራችን ለአንድ ሀገር ውህደት የኃይል ምንጭ ነው በሚል አርስት ይሆናል። ምስጋና ሁሉ በተከበረው መጽሐፉ ወአተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ለአለው ለዓለማቱ ጌታ ለአላህ ይገባው። ትርጉሙም ያላንም የመከተል ወይም የማመን ገመድ ሁላችሁም ያዙ አትለያዩም ማለት ነው። ጀኛ ከሆነው ከታላቁ አላህ በስተቀር በትክክል የሚያመልኩት ጌታ እንደሌለ መሰክራለሁ። ነብያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የሱ ባሪያና መልእክተኛ በመሆናቸውም እንደዚሁ መሰክራለሁ። ጌታዬ ሆይ በርሳቸው በባልደረቦቻቸው ቤተሰቦቻቸው እንዱም ስቀለተ ቂያማ በመልካም ለተከተሏቸው ሁሉ ዝነትህ በረከትህና እንደዚሁም እርዳታህ ይውረድ። ከዚህም በመቀጠል አብያችን አለይ ሰላቱ ሰላም የተላኩት መልእክት ለአንድነትና መፈቃቀር መስመር የሚያመቻች ሲሆን መለያየትና መነታረክን ይከለክላል። ይህ መልእክት ተበታትነው የነበሩ አረቦችን ሰብስቦ አንድ ማህበረሰብ አድርጓቸዋል። በእምነት ወንድም ተማማችነትን ማስተሳስሯቸዋል። ልቦቻቸውንም በመላመድ ገመድ አያይዟል። ይህንን ተግባር ታላቁ አላህ የምትከተለው አንቀጽ ጠቁሶት እናገኛለን። ትርጉሙም በእርግጥም ምእመናኖች ወንድም ተማማቾች ናቸው ማለት ነው። እንዲሁም በሌላ አንቀጽ በልቦቻቸው መካከል ያስማማ ነው። በምድር ያለውን ሁሉ ሀብት በለገስክ ኖሮ ልቦቻቸው መካከል ባላስማማህ ነበር። ግን አላህ በበረከቱና ታላቅነቱ በመካከላቸው አስማማ። እርሱ አሸናፊ ጥበበኛ ነውና ነብያችን አለይሂ ሰላቱ ወሰላም እንድንዋደድ እንድንተጋገዝና እንድንተባበር እንዲህ በማለት አመልክተዋል። በመዋደዳቸው በመተጋገዛቸውና በመተባበራቸው የምእመናን ምሳሌ ከሱ አንድ አካል ህመም ሲሰማው ሌሎችም አካላት በእንቅልፍ በማጣትና በስቃይ እንደሚጋሩት አንድ አካል ነው። ይሁን እንጂ የመተጋገዝ ከሙስሊሞች መካከል ብቻ የተወሰነ አይደለም። ይልቁንም ሁሉንም የሰው ልጅ ያካተተ መሆኑን ታላቁ አላህ የምትከተለው ትርጉሟ በሆነችው አንቀጽ ጠቁሞት እናገኛለን። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ፣ እንድትዋደዱም ወይም እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው። አላህ ስብሓነ ወተዓላ ከነቢያት እና እምነት ከማይከተሏቸው ሰዎች መካከል ያለውን የሰብእነት ወንድም ተማማችነት ሲገልጽ ትርጉማቸው በሚከተሉ የሆኑት አንቀጾች አስፍሮ እናገኛለን። ወደ አድም ወንድማቸውን ኑድን ላክን፣ እንዲሁም በሌላ አንቀጽ ወደ ሰሙድም ወንድማቸውን ሳልህን ላክን፣ በሌላኛውም አንቀጽ ደግሞ ወደ መድየንም ወንድማቸውን ሸዋይብን ላክን። አላህ ስብሓነ ወተዓላ ያለፉት ነቢያት ታሪክ ከዘረዘረ በኋላ እንዲህ ይላል፣ ወይም ትርጉሟ በምትከተለው አንቀጽ አስፍሮት የምናገኘው የሚከተለው ይሆናል። ይህችም በአንድ አምላክ የማመን ህግጋት አንድ መንገድ ስትሆን ሃይማኖታችሁ ናት። እኔም ጌታችሁ ስሆን ፍሩኝ። በተመሳሳይ አንቀጽም ይህችም በአንድ አምላክ የማመን ህግጋት ወይም አንድ መንገድ ስትሆን ሃይማኖታችሁ ናት። እኔም ጌታችሁ ነኝና ተገዙኝ። ኢማሙል በቀው የተባሉት የቅዱስ ቁርአን ተንታኝ እንዲህ ብለዋል፣ አላህ ስብሓነ ወተዓላ ሁሉንም ነቢያት የላከው ሃይማኖትን፣ መተጋገዝን፣ አንድነትን እንዲያጠናክሩ እንዲሁም ከመተባበር ከመበታተንና ለያየ አቋም ከመያዝ እንዲታገሱ ወይም እንዲታቀቡ በማዘዝ ነው። የእስልምና እምነት ወደ አንድነትና ወደ መሰባሰብ መጥራቱ፣ ከመበታተንና ከራስ ወዳድነት ማስጠንቀቁ ከሀገር አል ጥንካሬና ከማህበረሰቡ ደህንነት ጥበቃ መሰረቶች ዋነኛ መሆኑ ጥርጥር የለበትም። ምክንያቱም አንድ ግለሰብ ምንም ብርቱ ቢሆንም እንኳን በደካማ ማህበረሰብ መካከል የሚኖር ከሆነ ምንጊዜም ደካማ ይሆናል። በአንጻሩም ደግሞ አንድ ግለሰብ በጠንካራ ማህበረሰብ መካከል የሚኖር ከሆነ ኃይሉ ወይም የኃይል ምንጩ ማህበረሰቡ ይሆናል። በመሆኑም
የእስልምና አምነት የዜጎችን ወይንም የዜግነትን ስለጠንካራነት ያረጋግጣል። ሀገርም በውስጧ የሚኖሩ ዜጎች በሙሉ መጠለያ መሆኗን ያስገነዝባል። ምክንያቱም የሀገር ጥንካሬ ይጠብቅ ዘንድ መለያየትም ሆነ እንዱም በሃይማኖት በቀለምና በጾታ መለያየት አለመኖር አስፈላጊ ነውና ከነጭና ጥቁር መካከል ብልጫ አይኖርም። አላህን ፈሪና መልካም ስራ በማካበት ቢሆን እንጂ ስለሆነም ነብያችን አለይሂ ሰላቱ ወሰለም አይሁዶች ጋራ ያጸደቁት የመዲናውል ለአይሁዳውያን ነጻነት ደህንነትና ሰላም ከሙስሊሞች ጋራ እኩል ተሰጥቷቸዋል። እንዱም ከተማይቱን ከሙስሊሞች ጋራ በጋራ እንዲከላከሉ ይውል ይደነግጋል። የእስልምና አምነት የጋራ ስራ መንፈስ ሲትንም ከፍ አድርጓል። ተባብሮ መስራትና የጋራ ጥረት እንዲሁም የተላያ አቋም ከመያዝ መራቅ የእምነቱ ግዴታዎች መሆናቸውን ማረጋግጧል። ይህንን ጉዳይ ታላቁ አላህ የምትከተለዋ ትርጉሟ በሆነችው አንቀጽ አስፍሮታል። የአላህንም የማመን ገመድ ሁላችሁም ያዙ፣ አትለያዩ። ነቢያችን አለይሂ ሰላቱ ወሰላምም እንዲህ ይላሉ፣ አላህ አዘ ወጀለ ከእናንተ ሶስት ነገሮችን ይወዳል፣ ሶስት ነገሮችንም ይጠላል። በሱ ምንም ሳታጋሩ እሱም መገዛታችሁን ሁላችሁም በአላህ ገመድ መጠበቃችሁንና አለመለያየታችሁን ይወድላችኋል። አሉባልታን ጥያቄ ማብዛትን፣ ገንዘብን ያላግባብ ማጥፋትን ደግሞ ከእናንተ ይጠላል። ነቢያችን ሰለላሁ ዐለይሂ ወሰለም ማህበረሰቡን በማዋሃድ በማስተሳሰርና በመተጋገዝ ዘርፍ ባልደረቦቻቸውን ሲያስተምሩ እንዲህ ይላሉ፣ ምእምን ለምእምን ከፊሉ ከፊሉን እንደሚያግዝ ካብ ነው አሉና ጣቶቻቸውን በማወሳሰብ አመለከቱ። አገርን በመጠበቅና የማህበረሰቡን ደህንነት በማስከበር ዘርፍ ውህደት የሚጫወተው ሚና እጅግ በጣም ከፍተኛ ነው። ይህንን ጉዳይ ደግሞ ቅዱስ ቁርአን በርካታ ምሳሌዎች አስፍሮለት እናገኛለን። ከእነሱም መካከል የሰይድና ዩሱፍ የነደፉትን እቅድ ለማሳካት ያደረጉት የህዝቦች አንድነት በመጀመሪያ ይጠቀሳል። በእቅዱ መሰረት የተፈጸመው የጋራ ስራ ብልጽግናን እውን በማድረግ አገርን በማስከበርና ኢኮኖሚን በማጠናከር ቁልፍ ሚና ተጫውቷል። ይህንን ጉዳይ ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። እርሱም አለ፣ ሰባቱን የተከታተሉ ዓመታት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉት ጥቂት በስተቀር በዘለላ ውስጥ ተዉት። ከዚያም እነዚያን በኋላ ካደለባችኋቸው ጥቂት ሲቀር ለእነሱ ያደለባችሁትን ሁሉ የሚበሉ ሰባት የችግር ዓመታት ይመጣሉ። ከዚያም ከነዚያ በኋላ ሰዎች በእርሱ የሚዘነቡበት በእርሱም ወይንን የሚጨምቁበት ዓመት ይመጣል። የእስልምና ሃይማኖት ሰዎች በአንድ መስመር ተሰልፈው እንዲሰሩ የሚያግዙን ነገር ሁሉ ይደግፋል። በመሆኑም መተዛዘንን መተጋገዝንና ለዘብተኝነት እንዲስፋፋ ጥረት ያደርጋል። ይህንንም ጉዳይ ትርጉሟ የምትከተለው በሆነችው አንቀጽ ታላቁ አላህ ስብሓነ ወተዓላ አረጋግጦታል። ከአላህም በሆነች ችሮታ ለዘብክላቸው፣ አመለ መጥፎ ልበ ደረቅ ብትሆን ኑሮ ከዙሪያ በተበተኑ ነበር። ከእነርሱም ይቅር በል፣ ለእነርሱም ምሕረትን ለምንላቸው፣ በነገሩም ሁሉ አማክራቸው። ቁርጣ ሀሳብ ባደረክ ጊዜ በአላህ ላይ ተመካ፣ አላህ በእርሱ ላይ ተመኪዎችን ይወዳልና። መተዛዘን ለዘብተኝነትና መተጋገዝ ለአንድነት ለልቦች መቀራረብ ታላቅ ሚና አላቸው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ሃይማኖት ገር ነው፣ አንድም ሰው ሃይማኖትን አይታገለውም የሚያሸንፈው ቢሆን እንጂ። ትክክለኛውን ነገር ፈጽሙ፣ ካልተቻለ ደግሞ ከሱ የቀረበውን ስሩ። በዚህም ሆነ በዚያ ታላቅ ምንዳ የምታገኙ መሆኑን እወቁ። ማለዳ በመነሳት ማታም በጥቂትም ቢሆን እንኳን በሌሊት ኢባዳ በማድረግ ታገዙ። አሁንም እምነቱ አንድ ማህበረሰብ አባላት በእምነት ቢላዩም እንኳን በመቀራረብና በሰላም እንዲኖሩ ይገፋፋል። ይህንንም ጉዳይ ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ለሰዎችም መልካምን ተናገር፣ እንዲሁም በሌላዋ አንቀጽ እነዚያ በሃይማኖት ካልታጓደሏችሁ ይቅርታ ካልተጋደሏችሁ ከአገሮቻችሁም ካላወጧችሁ
ካዶች መልካም በትሉላቸውና ወደ እነርሱ ተስተካክሉም አላህ ይከለክላችሁም አላህ ትክለኛውን ቾን ይወዳልና ነብዩ አለይሂ ሰላቱ ወሰላም ከሌላ እምነት ተከታዮች ጋራ ያላቸው የነበራቸው ግንኙነት በዚህ መልኩ ነበር። በመሆኑም ከነሱ ስጦታችን ይቀበሉ ማተኛቸውን ይጠይቁ ነበር። ይህም የእስልምና አንገራገርነትና የመቻቻል ገጽታ በግልጽ ለማሳየት የማህበረሰቡ እንደነነትና ትስስር ለማጠናከር በማሰብ ነበር። በአሁን ወቅት የአንድ አገር ልጆች ተቀዳሚ ጉዳዮችን በመገንዘብ ሁሉም በየስራ ዘርፉ ለሀገሩ ደህንነት መስራት አለበት። ሐኪሞች፣ የህግ ባለሙያዎች፣ መሐንዲሶች፣ ገበሬዎችና መምህራን ኃላፊነታቸውን የመወጣት ግዴታ አለባቸው። የስጦታና የጥረት መንፈስ በማስፋፋት ይህ በጉልበቱ ያን በገንዘቡ ያኛውን በትምህርቱ አስፈላጊውን አገልግሎት ለሀገር መስጠት ይጠበቅባቸዋል። ይኩሉ የሃይማኖት አካል መሆኑን ታላቁ አላህ ሱብሃነሁ ወተዓላ ትርጉማ የምትከተለው ወነቸው አንቀጽ አስፍሮት እናገኛለን። እርሱ ያ ምድርን ለእናንተ የፈጠረላችሁ ወይም የተገራች ያደረገላችሁ ነው። በጋራዎቿና በመንገዶቿም ሂዱ። ከሲሳዩም ብሉ። ኋላ መመለሻችሁም ወደ እሱ ብቻ ነው። እንዲሁም በሌላ አንቀጽ ሶላቲቱም በተፈጸመች ጊዜ በምድር ላይ ተበተኑ። ከአላህም ችሮታ ፈልጉ። አላህንም ብዙ አውሱ። ልትድኑ ይከጀላልና። ይህንን ቃሌን ተናገርኩኝ። ለእኔና ለእናንተም ከታላቁ አላህ ዘንድ ምህረትን እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ እዝነት ሰላምና እንዲሁም በረከቱ በነቢያችን በቤተሰቦቻቸውና በባልደረቦቻቸው ላይ ይውረድ። ከዚህም በኋላ ታሪክን ወደ ኋላ መለስ ብሎ የሚመረምር ሰው መለያየትና አለመግባባት የማንኛውም ማህበረሰብ ሽንፈትና ድክመት መሆኑን በቀላሉ ይገነዘብ ይችላል። ይህንንም አደጋ ታላቁ አላህ ትርጉማ የምትከተለችው በሆናቸው አንቀጽ አስጠንቅቆናል። እንደነዚያም ግልጽ ተአምር ከመጣላቸው በኋላ እንደተለያዩት እንደተጨቃጨቁት አትሆኑ። እነዚያም ለእነርሱ ታላቅ ቅጣት ተዘጋጅቶላቸዋል። እንዲሁም በሌላ አንቀጽ ሲያስጠነቅቀን እንደዚህ ይላል፣ አትጨቃጨቁም ትፈራላችሁና ኃይላችሁም ትሄዳለችና፣ ታገሱም አላህ ታጋሾች ጋር ነውና። አለመግባባትና መለያየት የአንድ አገር ግርማ ሞገስን ይገፋል፣ ከዚያም አልፎ ድካማነትና አቅመቢስነትን ያላብሳል። በመሆኑም የእስልምና ሃይማኖት መለያየትን መነታረክን የሚያስከትል ማንኛውንም ነገር አጥብቆ ይዋጋል። የእስልምና እምነት የድንቁርና ዘመን ገጽታ የነበሩ ነገሮችን በሙሉ አውግዟል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህ ሱብሃነሁ ወተዓላ የድንቁርና ዘመን ኩራትና በአባት መፎከርን አስወግዶላቸዋል። ፈሪያ አላህ ምእምን ወይም መናጢ አመፀኛ፣ እናንተ አባታችሁ ወይ እናንተ የአደም ልጆች ናቸው፣ አባታችሁ አደምም ደግሞ ከአፈር ነው የተሰራው። ነቢያችን አለይሂ ሰላቱ ወሰላም አሁንም የሰዎችን መብትና ግዴታ እኩል መሆናቸውን ሲያብራሩ እንዲህ ይላሉ፣ እናንተ ሰዎች ሆይ ንቁ፣ ጌታችሁ አንድ ነው፣ አባታችሁም አንድ ነው። ንቁ፣ አንድ አረብ አረብ ያልሆነን አይበልጥም፣ አረብ ያልሆነም እንደዚሁ አረብን አይበልጥም፣ ጥቁርም ቀይን አይበልጥም፣ ቀይም ጥቁርን አይበልጥም፣ አላህን በመፍራት ቢሆን እንጂ። ጌታችን ሆይ ውህደታችንን አጠንክርልን፣ ልቦቻችንንም አስማማልን፣ እንዲሁም ደግሞ ነገሮችን ሁሉ ገራገር አድርግልን፣ በስራም ሆነ በቃል ታማኝነትን ስጠን፣ ሀገራችንንም ጠብቅልን። አሚን።